ሰላም ሰላም ተነስተልን ውድ የቻናላችን በሰቦች ነሆ የሳቱ መረጃ ትኩረት የሚያደርገው በሙሉቀን መለሰ ዙሪያ ይሆናል። እንደምታውቀው በባለፈው ሳምንት ከረጅም አመት በኋላ በህመም ቆይቶ የነበረው ሙሉቀን መለሰ ወደ ጌታ መሄዱ እንግዲህ ተረጋግቶ የቀብር ወንደሙ ቀብር ስነ ስርዓቱም በሰሞኑ በትላንትናው ዕለት ይመስለኛል ካሄዱ ይታወቃል። እንግዲህ ስለ ሙሉቀን መለሰ የተወሰኑ መረጃዎችን ለመስጠት ያክል ከዚህ ቀደም በተለይ ከ1970ዎቹ በፊት ወጣት በነበረበት ሰዓት ላይ በርካታ ግጥሞችን አድርሶ በርካታ በተለይም በሀገርና እንዲሁም ደግሞ በፍቅር በተለያዩ በማህበራዊና ኢኮኖሚያዊ ጉዳዮች ላይ አቀንቅኖ ከቆየ በኋላ በርካታ በሀገራት ዘንድም ጭምር በኢትዮጵያን ዘንድ እውቅና ያተረፈ እጅግ በጣም አንጋፋ አርቲስት ነበረ። ከዛ በኋላ ነው እንግዲህ ወደ አሜሪካን አቅንቶ በአሜሪካ ቆይታ ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ተቀብሎ እጅግ በጣም ህይወቱም ሰላም እንዳገኘች ነፍሱም እረፍት እንዳገኘች እና እጅግ በጣም ደስ የሚል ህይወት እንደነበረ ጌታ ኢየሱስ ክርስቶስን በማግኘቱ እጅግ በጣም በፍጹም ከዚህ በፊት አግኝቶ የማያውቀውን ሰላም አግኝቶ የማያውቀውን እረፍት እንዳገኘ ራሱ በአንደበቱ ሲናገር ነበረ። ጌታን ማግኘት ከምንም ነገር በላይ ነው። ጌታን ማግኘት ሰላም ማግኘት ነው። ጌታን ማግኘት ፍቅር ማግኘት ነው። ጌታን ማግኘት የዘላለም ህይወት ማግኘት ነው እና እኔም ደግሞ ይህንን የዘላለም ህይወት በማግኘት የዘላለም እረፍት በማግኘት እጅግ በጣም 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 ደስ ብሎኛል ስል እንደነበረ ይታወቃል። እንግዲህ በዚሁም በተለይም የኢየሱስ ወታደር ነኝ የሚል ምርጥ መዝሙር ማቅረቡም ይታወቃል። የኢየሱስ ወታደር ነኝ የሚለው አሁን ላይ በተለያዩ በዩቱብ በተለያዩ መልክ ተቀነባብሮ በተለይም ቀርቦ ብዙዎች እየሰሙ የሚገኝ ምርጥ ዝማሬ እንደሆነ ይታወቃል። እንግዲህ ሙሉቀን መለሰ ብዙዎች አሁንም ጭምር አላወቅንም ነበረ። ከዚህ በፊት እንግዲህ በዘፈኑ ነው ብዙዎች በተለያዩ ሬዲዮዎች ላይ ያንን ስለሚጋብዙ አብዛኞቻችን አናውቀውም ዘማሪ መሆኑን። ነገር ግን ከ1970ዎቹ ወዲህ ጌታን ከተቀበለበት ጊዜ ጀምሮ ዘማሪ እንደሆነና ህይወቱ እስከሚያልፍ ድረስ በመዝሙር ስራ ላይ በመዝሙር አገልግሎት ላይ ሲያገለግልና እንዲሁም ጌታ ፊት እጅግ በጣም ደስ የሚል ጊዜ እያሳለፈ ምርጥ የሀገራችን እንግዲህ አንጋፋ የጥበብ ሰው ነው። እንግዲህ መዝሙርም ሆነ በቃልም በተለያዩ መንገዶች ጌታን ሲያገለግል የነበረ እንደሆነ እዚሁም በነበር ባለበት በአሜሪካን ሀገር ያንን ሲያደርግ ነበረ። ነገር ግን አሁን አንዳንድ ሰዎች ከዚህ ጋር በተያያዘ እሱን ይህን መዝሙር ሲዘምር ስለማያውቁ አርቲስት እንዲሁም ዘፋኝ ምናምን እያሉ ምናምን ሲጠሩ እንግዲህ ይስተዋላል። ይህ እንግዲህ በዘፈኑ ዓለም ላይ በይበልጥ ሰፋ ብሎ ስለታወቀ እንጂ ጌታን ካገኘ በተለይ ከ1970ዎቹ ጀምሮ ሙሉቀን መለሰ ዘማሪ እንደሆነ ብዙዎቻችሁ ልትረዱ ይገባል የሚል ሀሳብ አለኝ። እንግዲህ ሙሉቀን መለሰ ረጅም ጊዜ በሕክምና ቆይቶ በሕክምና ስረዳ ረጅም ዓመት ጊዜ ነው በህመም የቆየውና ከዛ በኋላ እንግዲህ ወደሚወደው ወደሚያገለግለው አምላኩ እንደሄደ ነው። እንግዲህ እግዚአብሔር በዚሁም ለቤተሰቡና ለወዳጅ ዘመዶቹ መጽናናትን እንዲሰጣቸው እመኛለሁ። በመጨረሻም አንድ መልእክት ላስተላልፍ። በአሁኑ ሰዓት በርካታ ዘፋኞች፣ በርካታ ሰዎች በተለያየ በአርትና በጥበብ ዙሪያ ላይ የሚሰሩ ነገር ግን ራሳቸውን ከእግዚአብሔር ፊት እያራቁና በዓለም ላይ እንደፈለጉ የተንቦጫረቁ የምትገኙ ወገኖች
ይህን እንግዲህ ይህ ነገር ጊዜያዊ ነው። ሰይጣን በተለያየ መንገድ ብዙዎችን ያሳስታል። እንዳያውቁ የእግዚአብሔርን መንገድ እንዳያውቁ አይምሯቸውን፣ አሳስባቸውን፣ ሁለመናቸውን ይደፍናል። ስለዚህ በተለይም አሁን ባለው ለጊዜው ባለው እርካታ የምታገኙት ገንዘብ፣ ዝና፣ ሌሎች ነገሮቹ ቢኖሩም ነገር ግን የኢየሱስ ክርስቶስ ጋር ስትመጡ ደግሞ የምታገኙት እርካታ በተለይ እኔ የህይወትን ውሃ እሱ ጋር መታችሁ የምትጠጡት ውሃ የህይወት ውሃ ነው። የምትበሉት ምግብ የህይወት እንጀራ ነው። እንዲሁም ደግሞ የምትኖሩት ኑሮ የዘላለማዊ እንዲሁም ደግሞ በሁል ጊዜ ደስ የሚያሰኝ ነውና ከእናንተም በዚሁ ከሙሉ ቀን መለሴና ከሌሎችም ከሀገራችን አንጋፋ አርቲስቶች የተባሉት መጨረሻ ላይ እንግዲህ ጌታን ሲቀበሉ እናያለን። ነገር ግን አሁንም ወደ ጌታ መምጣት የሚገባቸው ድምጻቸውን እንዲሁም ደግሞ አገልግሎታቸውን ብዙ ነገሮቻቸውን ወደ ጌታ ቢያደርጉ የሚያገኙት ትርፍ በተለይም የዘላለማዊ ትርፍ ዘላለማዊ እረፍት እጅግ በጣም ላቅ ያለ ነውና ሌሎቻችሁም እንድታሰቡበት ለማለት ወዳለሁ። እንግዲህ በሙሉቀን መለሰ እና በሌሎች ጉዳዮች ላይ ያዘጋጀሁት መረጃ ይህንን ይመስል ነበረ። መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት። ለዩቱብ ቻናሌ አዲስ የሆናችሁ ቻናልን ሰብስክራይብ ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መልካም ቆይታ።